ይህ አዋዚ ነው። እዚህ እስራኤል በመቶዎች የሚቆጠሩ ኢትዮጵያ እስራኤላውያን እንደገና ትዕይንተ ሕዝብ ወጡ። አሁን ማምሻውን በቴላቪቭ ከተማ ትዕይንተ ሕዝብ አድርገዋል። ያውኑ ዋነኛው ምክንያታቸው የእስራኤል ሚዲያዎች እንደሚጽፉት ደማስ አድማሱ የተባለው ኢትዮጵያ እስራኤላዊ ወታደርን ሲደበድብ የታየ ፖሊስ አባል በሕግ እንዲጠየቅ ያደረጉት ግፊትን የሀገሪቱ ጠቅላይ አቃቤ ሕግ ውድቅ ማድረጉ ነው ተከትሎ ነው። ሰልፈኞች የጠቅላይ አቃቤ ሕግ ብይን ተቀልብሶ ደብዳቤ ፖሊስ ወህኒ ቤት እንዲዘጋበት ይፈልጋሉ። በቴላቪቭ ከካፕላን ጎዳና ከሚገኘው እስራኤል ማዕከል የተነሱት ኢትዮጵያ እስራኤል ሰልፈኞች መንገዱን ከሁለት አቅጣጫ ዘግተው ተደባዳቢ የፖሊስ አባል ወህኒ ሊወረወር ይገባዋል እያሉ ድምፃቸውን ከፍ አድርገው አሰምተዋል። ከፍተኛ የፖሊስ ቁጥር ነበረ። ሰልፈኞቹ ጉዟቸውን በመቀጠል ራቢና አደባባይ እንደደረሱ ከፖሊስ ጋር መጠነኛ ግጭት መፈጠሩንና አንድ ትዕይንተ ሕዝብ አድራጊ በቁጥጥር ስር መዋሉም ተዘግበዋል። ካህናት ነጭ ለብሰውና ጠምጥመው ትዕይንተ ሕዝቡን ተቀላቅለዋል። ከተቃዋሚ ትዕይንት አደራጆቹ አንዱ የሆነው ያይቮ አብርሃም ለዋይኔት ሲናገር ከጠቅላይ አቃቤ ሕጉ ውሳኔ በኋላ ጉዳዩን ወደ ዓለም አቀፍ ፍርድ ቤቶች ለመውሰድ እያሰብን ነው፣ እዚህ ፍትህ አላገኘንም ብለዋል። የሽ አቲድ ተብሎ የሚታወቀው ፓርቲ አባልና የቀድሞው የክንሴት አባል ሽሞን ሰለሞን ለዋይኔት ሲናገሩ እንዳሉት ትልቁ ችግራችን ፍርድ ቤቱ የእኛ ህመም የማያመው መሆኑ ነው። ስለዚህ መጮህ አለብን። እስራኤል ለሀገራችን ናት፣ አዲስ መጤዎችም አይደለንም። እስራኤል በዘረኛነት አመድ ላይ ያጎነቆለች ሀገር ናትና ሁሉም እስራኤላዊ ከእኛ ጋር አብሮ ድምፁን ሊያሰማ ይገባል። ከእንግዲህ አንገታችንን ደፍተን የዋህ እየተባልን ለመቀጠል አንፈልግም እያለ አብሮን መጮህ አለበት ይላሉ። ፍርድ ቤቱ ጥፋተኛን መከላከል አይችልም በማለትም ይቀጥላሉ። እዚህ እኛ መሃል በዚህም ሆነ በዚያ ምክንያት ዘረኛነት ሰንበሩን ያላሳረፈበት የለም። ስለዚህ በእስራኤል ለውጥ እንዲመጣ መጠየቅ አለብን። ይችን አገር ከዘረኛነት ቁስል ማዳን አለብን ብለዋል አቶ ሽሞን ሰለሞን። ከሰልፈኞቹ ጥያቄዎች መካከል የኢትዮጵያ ይሁዲ ቄሶች የሃይማኖት አገልግሎቶች ሚኒስቴር አካል ሆነው እውቅና እንዲሰጣቸው፣ የኢትዮጵያ ይሁዲዎች በሕዝባዊ የአገልግሎት መስጫ የሥራ ምድቦች ላይ ያላቸው የሥራ ድርሻ በ3% እንዲጨምርና እንደዚሁም በማኅበረሰቡ የትምህርት ጥራት ላይ መዋል ገንዘብን ጨምሮ የተለያዩ ግብአቶች እንዲደረጉ የሚያሳስቡ ጥያቄዎችን አካቷል። ይህ አዋዜ ነው። እዚህ እስራኤል በመቶዎች የሚቆጠሩ ኢትዮጵያ እስራኤላውያን እንደገና ትዕይንተ ሕዝብ ወጡ። አሁን ማምሻውን በቴላቪቭ ከተማ ትዕይንተ ሕዝብ አድርገዋል። ያውኑ ዋነኛው ምክንያታቸው የእስራኤል ሚዲያዎች እንደሚጽፉት ደማስ አድማሱ የተባለው ኢትዮጵያ እስራኤላዊ ወታደርን ሲደበድብ የታየ ፖሊስ አባል በሕግ እንዲጠየቅ ያደረጉት ግፊትን የሀገሪቱ ጠቅላይ አቃቤ ሕግ ውድቅ ማድረጉ ነው ተከትሎ ነው። ሰልፈኞች የጠቅላይ አቃቤ ሕግ ብይን ተቀልብሶ ደብዳቤ ፖሊስ ወህኒ ቤት እንዲዘጋበት ይፈልጋሉ። በቴላቪቭ ካፕላን ጎዳና ከሚገኘው እስራኤል ማዕከል የተነሱት ኢትዮጵያ እስራኤል ሰልፈኞች መንገዱን ከሁለት አቅጣጫ ዘግተው ተደባዳቢ የፖሊስ አባል ወህኒ ሊወረወር ይገባዋል እያሉ ድምፃቸውን ከፍ አድርገው አሰምተዋል። ከፍተኛ የፖሊስ ቁጥር ነበረ። ሰልፈኞቹ ጉዟቸውን በመቀጠል ራቢና አደባባይ እንደደረሱ ከፖሊስ ጋር መጠነኛ ግጭት መፈጠሩንና አንድ ትዕይንተ ሕዝብ አድራጊ በቁጥጥር ስር መዋሉም ተዘግበዋል። ካህናት ነጭ ለብሰውና ጠምጥመው ትዕይንተ ሕዝቡን ተቀላቅለዋል። ከተቃዋሚ ትዕይንት አደራጆቹ አንዱ የሆነው ያይቮ አብርሃም ለዋይኔት ሲናገር
ከጠቅላይ አቃቤ ሕግ ውሳኔ በኋላ ጉዳዩን ወደ ዓለም አቀፍ ፍርድ ቤቶች ለመውሰድ እያሰብን ነው፣ እዚህ ፍትህ አላገኘንም ብለዋል። የሽ አቲድ ተብሎ የሚታወቀው ፓርቲ አባልና መቀጠል አንፈልግም እያለ አብሮን መጮህ አለበት ይላል ነው። ፍርድ ቤቱ ጥፋተኛን መከላከል አይችልም በማለት ይቀጥላሉ። እዚህ እኛ መሃል በዚህም ሆነ በዚያ ምክንያት ዘረኛነት ሰንበሩን ያላሳረፈበት የለም። ስለዚህ በእስራኤል ለውጥ እንዲመጣ መጠየቅ አለብን። ይችን አገር ከዘረኛነት ቁስል ማዳን አለብን ብለዋል አቶ ሽሞን ሰለሞን። የቀድሞው የክንሴት አባል ሽሞን ሰለሞን ለዋይኔት ሲናገሩ እንዳሉት ትልቁ ችግራችን ፍርድ ቤቱ የእኛ ህመም የማያመው መሆኑ ነው። ስለዚህ መጮህ አለብን። እስራኤል ለሀገራችን ናት፣ አዲስ መጤዎችም አይደለንም። እስራኤል በዘረኛነት አመድ ላይ ያጎነቆለች ሀገር ናትና ሁሉም እስራኤላዊ ከእኛ ጋር አብሮ ድምፁን ሊያሰማ ይገባል። ከእንግዲህ አንገታችንን ደፍተን የዋህ እየተባለ